የቁርአን ሱሉስ አንዲ ሶስተኛ ናት ብለውላታል ነብዩ አለይሂ ሰላቱ ማለትም እሷን አንድ ጊዜ መቅራት አስር ጁዝ እንደ መቅራት ይሆናል አጅሩ ማለት ነው ወይም ቁርአን ሲባል ሶስት አበይት መልእክቶች አሉት አንደኛ ተውሂድ ሁለተኛ የቀሶስ ታሪክ ነቅ የሆኑ ነገሮች ሶስተኛ አህካም ህግና ደንቦች ናቸው ማለት ነው ከነዚህ ከሶስቱ ዘርፎች የተውሒድን ዘርፍ የምትሸፍን በመሆኗ ሱሉሰ ልቁርአን የተባለችው ለዚህ ነው ተብሎም ተተርጉመዋል ማለት ነው ለማንኛውም አላ ስብን ወተላ ስለ እሱ ማንነትና ምንነት የገለጠና ያስተዋወቀባት ታላቅ ምዕራፍ ናት እና እሷም ልትመጣ የቻለችው ሙሽሪኩ ልአረብ ስለ አላ ሲነግሯቸውና ሲያስተምሯቸው እነሱ አምላክ የሚባለውን ነገር ብዙ ጊዜ ቁሳዊ ነገር አድርገው ስለሚያውቁት እንዴት አኦት ያንተ ጌታ ምን ይመስላል እስቲ አስተዋውቀን እያሉ ይጠይቋቸው ነበረ ከወርቅ ነው ከመዳብ ነው ወይስ ከብር ነው ይሏቸው ነበረ የእነሱ አማለክቶች በዛ ዙሪያ ናቸውና ማለት ነው ያን ጊዜ ለጥያቄው አላህ ራሱ መልስ ሰጠ በዚህ ቻንቀጽ ማለት ነው ቁለሁም ያ ሙሐመድ መለክተኛችን ወይ እንዲህ በላቸው አለ ሆ አላሁ አሃድ እኔ በብቸኝነት የማመልከውና የምገዛው አምላክ አንድ የሆነ ጌታ ነው አጋር ሁለተኛና ሶስተኛ የሌለው ማለት ነው በዛቱም በማንነቱ ብቸኛ እንደገና ደግሞ በባህርያትና በስልጣኑም ተካፋይና ጓደኛ የሌለው አንድ አላህ ብቻ ነው የዓለም ባለቤት ብለ ነገራቸው አላህ ሶመድ አላህ ደግሞ የሁሉ መሸሻና መጠጊያ ነው ያው አስተማማኝ ኃይል ያለው እርሱ ብቻ ነውና ማንም ፍጥረታት አንድ ነገር ሲያሰጋውና ሲያስፈራው አዲነኝና አርዳይ ብሎ የሚሸሽና የሚጠጋበት እርሱ ብቻ ነው በላቸው ይላል ለምየሊድ እሱ ደግሞ ማንንም አልወለደም ማለት የተለያዩ እንግዲህ አመለካከት ያላቸው ህዝቦች ጌታ ፍጡሮች ጋር እንደሚዋለድና እንደሚዛመድ ይናገሩ ነበርና ያ ነገር ተቀባይነት የለውም በአላህ ዘንድ እና ለምሳሌ ሙሽሪኩ ልአረብ መላይኮች የአላ ሴት ልጆች ናቸው ይሉ ነበረ በመካ አካባቢ የሚገኙት ካፊሮች ማለት ነው እንደገና የሁዶች ዑዘይሩ ብኑላህ ይሉ ነበረ እንዲሁም ክርስቲያኖች አልመሲሑ ብኑላህ ይሉ ነበረ ና ማንንም ያልወለደ የሆነ ጌታ ነው ጌታ አይወልድም ምክንያቱም የመዋለድ የፍጡሮች ባህሪ የደካማዎች ባህሪ ነውና ማለት ነው ወለሚውለድ እሱም ደግሞ ለራሱ አልተወለደም በማንም አካል የተወለደ አይደለም ማለት ነው በተለይ ክርስቲያኖቹ እሱ እንደተወለደ ይናገሩ ነበርና ያም ስተት ነው ጌታ ተማንም አልተወለደም ማለት ነው ወለም የኩለሁ ክፎን ኩፎን አሃድ እንደገና ደግሞ በማንነቱም ሆነ በስልጣኑ በመብቱ አንድም አቻና ወደር የለውም በላቸው ይላል ማለት ነው እና በዛቱም እሱን የመሰለ ዛት ያለው የለም በባህሪያቱም የእሱ ባህርያት ያለው የለም በስልጣኑም የሱን ስልጣን የመሰለ ስልጣንና ተካፋይና ተቀናቃኝ የሌለው ፍጹምና ብቸኛ አምላክ ነው ብለህ መልስ ይላል ማለት ነው በዚህ መልክ እንግዲህ አላ ስብንሁ ወተላ ራሱን አስተዋወቀ ማለት ነው ተውሒድ ኢስላም ማለት በቀጥታ የዓለም ባለቤት አንድ አላህ ብቻ ነው እሱም ደግሞ ማንንም የማይመስል ከማንም ጋር የማይወዳደር ማንም ያልወለደው ማንንም ያልወለደ የሆነ ጌታ ነው በላቸው ይላል ማለት ነው